መንግስተ ሰማያት ማትወርሱ ፎቶ አንሾች በየሀገሩ የተሰራጫችሁ እግዚአብሔር እግዚአብሔር የሰራችሁን ይስጣችሁ። ወይ ወይ ኢትዮጵያ እግር ኳስ አሸነፈች ብዬ ደስ ብሎ ፎቶ ለነሳ መጥቼ ባንዲራውን ሰጠ ያነሳኝ ፎቶ ካንተ ባንዲራውን አለማወቅ የኔ ድድብና አሁን ይምንድነው ይምንድነው አሁን እንዲ ለብሼ መጥቼ ነው እኔ በጣም እንዲ ፎቶ ቤት ለብሼ መጥቼ እንዲ የዜግነት ኃላፊነታችሁን ተወጡ እንጂ እንዲ ለብሰልን መጣን ይችላል ታይ ደርብ አይባልም ወይ ቱታ በሹሩባ በኮፍያ በሂል ጫማ በሂል ወይ ሂል ይሄ እኮ በእውነት ከሀገር ከጀት ማይተናነስ አለባበስ ነው። በኢየሱስ እንዲማርጎኛል ወይኔ ፎቶን ሽግፉ አማረብሽ ደስ ይላል ምናምን ምን ውስጥ ነው ግን ከታ ያነሳ ወጣው ግን ከዛ በኋላ እንዴት ነው እኔ እኮ ግሬን ምንድን ነው አሁንም ያዝ ያዝ ያደርገኛል እንላለን አንተ የልጅነት ልምሻ ያለብኛል የሚመስለው አይደለም የሙዚቃ መሳሪያ ግን እንዲህ እንደማይያዝ ያወቅኩት ከሶስት አመት በኋላ ነውና ንገሩን ቢያንስ ስታነሱን የሙዚቃ መሳሪያ እንዲህ ተዘቅዘቆ አይያዝም ብዙዎቻችሁ ላይ ደግሞ ደርሷልና ቢያንስ ካነሳችሁ በኋላ አይያዝም ንገሩ አይያዝም ቢያንስ እኮ በቃ የመጪ ዘንጭ ምና ተሻሽዬ ነው በአመቱ አዎ በአመቱ ዘቅዝቄ ዘጋ ቴሌቪዥን አይደል ምን አየና ምን ሳውልካ አትለኝ ማለት እኔ ላላቅ ይችላል ካሜራማኑ ግን ምን ሆነ ነው አውልቅ እኔ ምን ጫማ እኮ የተሰራው ለግር ነው ለጅ አይደለም ምን ሆነ ነው ምን ሆነ ጫማ የሚያስይዙት በጃችሁ ዘመም የምር ዘመም ተሻሻል ተሻሻል ተሰለጠንኩ ማለት ነው አስባችሁታል ይሄ ፎቶ አሁን ቢሆን ሌላ ነገር ልትሉኝ እኮ ነው እንኳን ድሮ ሆነ